እንሰራለን። የሰማይ አባቴ ሆይ ስላደረግከኝ እንዲሁም ወንጌልህን እንድካፈል ድምፅ ስለሰጠኝ አመሰግናለሁ። ወንጌልህንም ትሕትና በተሞላበት ሁኔታ አካፍል ዘንድ እርዳ። መንፈስ ቅዱስንም ሙላን። ወንጌልህንም በእውቀት ሳይሆን በመስቀሉ ጸጋ ታግሼ ማሰራጨት እችል ዘንድ እርዳኝ። ያላመኑ ሰዎች ቢኖሩ ኢየሱስ ክርስቶስን በግል አዳኛቸው አድርገው እንዲቀበል እጸልያለሁ። የታመሙ ሰዎች ቢኖሩ እንዲፈወሱ እጸልያለሁ። ማንኛውም ችግር ያለባቸው ሰዎች ቢኖሩ ይህን የወንጌል መልእክት ሲሰሙ ችግሮቻቸው እንዲፈቱላቸው እጸልያለሁ። አማኞችን ወንጌል እስከ ዓለም ዳርቻ የማዳረስ ዓላማቸው እንዲያገናዝቡ እንዲሁም አገልጋዮች እንዲሆኑ እጸልያለሁ። በኢየሱስ ክርስቶስ ስም አሜን። በዚች ዓለም ላይ ፍጥረታትን የፈጠረ አንድ ፈጣሪ አምላክ አለ። እሱም መንግስተ ሰማያትና በውስጡ ያሉትን እንዲሁም ምድርና ሰውን ፈጥሯል። እግዚአብሔር ለሰው ልጆች ሶስት በረከቶችን ሰጥቷል። የመጀመሪያው እግዚአብሔር የሰው ልጅ በራሱ አምሳልና በመንፈስ ሕልውና ፈጥሯል። የሰው ልጆችና እንስሳት የሚለዩበት ትልቁ ባህሪው የሰው ልጅ መንፈስ ስላለው ብቻ ነው። ሁለተኛው እግዚአብሔር ለሰው ልጆች በፍጥረታት ሁሉ ላይ የመምራትና የማሸነፍን ስልጣን ሰጥቷል። እግዚአብሔር የመምራትና የማሸነፍን ስልጣን የሰጠው ለሰው ልጅ ብቻ ነው። ሶስተኛው እግዚአብሔር በፈጠረው ነገር ሁሉ ላይ የሰው ልጅ ደስታን እንዲያገኝ ፈቅዷል። ይህ የእግዚአብሔር የፍጥረት መርህ ነው። እግዚአብሔር ወፎችን ሲፈጥር ክንፍ ሰጣቸው። ወፎችን በክንፋቸው በሰማይ ላይ ሲበሩ በጣም ደስተኞች ናቸው። እግዚአብሔር ዛፎችን ሲፈጥር ስር ሰጣቸው። ዛፎችን በስራቸው በመለየ ሲተከሉ በጣም ደስተኞች ናቸው። እግዚአብሔር አሳዎችን ሲፈጥር የአሳ ክንፍ ሰጣቸው። አሳዎችን በክንፋቸው በውሃ ሲሆኑ በጣም ደስተኞች ናቸው። በዚህ ህግ መሰረት እግዚአብሔር የሰው ልጅ ሲፈጥር እግዚአብሔር ለሰው ልጅ መንፈስን ብቻ ሰጠው። ታዲያ መቼ ነው የሰው ልጅ ከመንፈስ ጋር ደስተኛ የሚሆነው? ይህም የሰው ልጅ ከእግዚአብሔር ጋር ሲሆን ብቻ ነው። ወፎች ሰማይን መተው አይችሉም። ዛፎች መሬትን መተው አይችሉም። አሳዎች ውሃን መተው አይችሉም። ግን የሰው ልጅ ከእግዚአብሔር ተለየ። በዚህም ምክንያት ከእነዚህ ስድስት ችግሮች ጋር እንዲኖር ሆነ። በመጨረሻ በጥፋት ወደቀ። የሰው ልጅ ለምን ከአምላኩ ተለየ? ኃጢአትን ስለሰራ። የሰው ልጅ ለምን ኃጢአትን ሰራ? በሰይጣን ስለተታለለ። ሰይጣን አታለለው፣ ኃጢአትንም ሰራ። ኃጢአት በመስራቱ ምክንያት ከአምላኩ ተለየ። በዚህም ምክንያት ከእነዚህ ስድስት ችግሮች ጋር እንዲኖር ሆነ። የሰው ልጅ ከአምላኩ ሲለይ የመጡት እነዚህ ስድስት ችግሮች ምን ምንድን ናቸው? የመጀመሪያ መንፈሳዊ ችግሮች። የሰው ልጅ ከአምላኩ ከተለየ በኋላ የተለያዩ ጣዖታትን ማምለክ ጀመረ። እውነተኛ ሉላብ ሰጮች መፈለግ ጀመረ። ከተፈጥሮ ሕግ ውጭ የሆኑ ንባቦችን እንዲሁም ሃይማኖቶችን መከተል ጀመረ። እውነተኛ ቤተሰቦችን እነማን ናቸው? እውነተኛ ቤተሰቦችን ለዚህ አካላችን ውልደትን የሰጡት ወላጆቻችን ናቸው። እውነተኛ አምላካችን ማን ነው? እውነተኛ አምላካችን መንፈሳችን የፈጠረው እግዚአብሔር ነው። እግዚአብሔር ያንተን መንፈስ ፈጥሯል። ለዚህም ነው እግዚአብሔር እውነተኛ አምላክ የተባለ። ሁለተኛ አእምሯዊ ችግሮች። ሰዎች በስጋት በውጥረት በእንቅልፍ እጦት በቅዠት ይሰቃያሉ፣ እንዲሁም ባዶነት ይሰማቸዋል። ራስን የማጥፋት ሙከራ ያደርጋሉ። በተጨማሪም በአንዳንድ የቤተሰብ ውስጥ ላይ የአእምሮ ህሙማን ይኖራሉ። ሶስተኛ አካላዊ ችግሮች። ሰዎች በድህነት ይወድቃሉ፣ የተለያዩ አደጋ ያጋጥማቸዋል፣ በተለያዩ በሽታዎች ይያዛሉ፣ በቢዝነሳቸው ውድቀት ያጋጥማቸዋል። በተጨማሪም ቁማርተኞች ይሆናሉ፣ ስራ አጦች ይሆናሉ፣ የሲጋራ ሱሰኞች፣ የመጠጥ ሱሰኞች፣ እንዲሁም የአደንዛዥ እፅ ሱሰኞች፣ የጌም ሱሰኞች፣ የስልክ ሱሰኞች ይሆናሉ። እነዚህ ሁሉ አካላዊ ችግሮች የሚጀምሩት መቼ ነው? እነዚህ ችግሮች የሚጀምሩት የሰው ልጅ ከአምላኩ ከተለየ በኋላ። አራተኛ ቤተሰባዊ ችግሮች። ባለትዳሮች ይጨቃጨቃሉ፣ ይጣላሉ፣ ይለያያሉ፣ በመጨረሻም ፍቺ ይፈጽማሉ። ታዲያ ወላጆች ፍቺ ሲፈጽሙ ይበልጥ ተጎጂዎች የሚሆኑት እነማን ናቸው? እነሱም ልጆች ናቸው።
በተጨማሪት ገንዘብ ነክ ችግሮች ያጋጥማቸዋል። በልባቸውም ምንም ሰላም አይኖራቸው። አምስተኛ ከህይወት በኋላ ያሉ ችግሮች። መጽሐፍ ቅዱስ እንደሚናገር የሰው ልጅ ሶስት ሶስት ምዕራፎች አሉት። የመጀመሪያው ምዕራፍ በእናታችን ማህፀን ምናሳልፎ 9 ወር ሲሆን፣ ሁለተኛው ምዕራፍ ከሰባ እስከ 80 ዓመት በምድር ላይ የምንኖረው አሁንም እየኖረ ያለው እድሜ ነው። ሶስተኛው ምዕራፍ ከሞትን በኋላ የምንኖረው ዘላለማዊ ህይወት ነው። በሁለተኛው ምዕራፋችን መንፈሳችን የፈጠረው እግዚአብሔር ካገኘ ነው ወደ መንግስተ ሰማያት ይገባል። ነገር ግን በሁለተኛው ምዕራፋችን የተለያዩ ህይወት አምላኮችን እንዲሁም ጻዖታትን የምናመልክ ከሆነ ምንም አማራጭ የለንም፣ ወደ ካህን ተመካክል ብቻ ነን። ስድስተኛ የውርስ ችግሮች። አንተ ጻዖታትን የምታመልክ ከሆነ አንተ ብቻ አይደለም፣ ያንተ ሶስተኛውና አራተኛ ትውልድ ነው የሚቀሰፈው። እነኚህ ሁሉ ስድስት ችግሮች የሚጀምሩት የሰው ልጅ ከአምላኩ ከተለየ፣ ኃጢአትን ከሰራና በሰይጣን ከተታለለ በኋላ ነው። አንተ እነዚህ ሶስት መሰረታዊ ችግሮች መፍታት ካልቻልክ የትውልድ መቀሰፍንም ሆነ የግል ችግሮችን መፍታት አትችልም። ግን ሰዎች ይሄ ሁሉ እርግማና መከራ የሚመጣው ዘፍጥረት 3 ላይ እንደሚናገረው ከነዚህ ሶስት መሰረታዊ ችግሮች መሆኑን ያውቃሉ? ያውቃሉ ወይስ አያውቁም? አያውቁም። አያውቁም። ለዚህም ነው ሰዎች እነዚህ ስድስት ችግሮች በሳይንስ፣ በሃይማኖት፣ በፍልስፍናና በመልካም ስራ ለመፍታት የሚሞክሩት። ነገር ግን እነዚህ ችግሮች አይፈቱም፣ ይልቁንም እየባሱ ይሄዳሉ። ምክንያቱም እነዚህ ችግሮች ጀምሮ የሰው ልጅ ከአምላኩ ከተለየ፣ ኃጢአትን ከሰራና በሰይጣን ከተታለለ በኋላ ስለሆነ ነው። እኛ በራሳችን ከእግዚአብሔር መገናኘት እንችላለን? አንችልም። እኛ በራሳችን የሰይጣን ኃጢአታችን የሰራ ነው ይቅር መሰራ እንችላለን? አንችልም። በራሳችን የሰይጣን ስራ ማብረት እንችላለን? አንችልም። ነገር ግን እጅግ በጣም ደስ የሚል ዜና አለ። እግዚአብሔር እኛ እነዚህ ሶስት መሰረታዊ ችግሮችን በራሳችን እንደማንፈታ አውቋል። ለዚህም እነዚህ ሶስት መሰረታዊ ችግሮችን የምንፈታበትን መንገድ ሰጥቶናል። ይህም መንገድ ክርስቶስ ነው። ክርስቶስ የእነዚህ ሶስት መሰረታዊ ችግሮችን የምንፈታበት ብቸኛው መንገድ ነው። ክርስቶስ ለእነዚህ ሁሉ ችግሮቻችን መፍትሄ ነው። ክርስቶስ የእነዚህ ሶስት ስያሜዎች ተምሳሌት ነው። ክርስቶስ የእውነተኛ መሲህ፣ የእውነተኛ ካህን፣ የእውነተኛ ነቢይ። ክርስቶስ ከእነዚህ ሶስት ስያሜዎች ጋር በመስቀል ላይ ተሰቅሎ ሞተ፣ በሶስተኛው ቀን ሞትን ድል አድርጎ ተነሳ። ክርስቶስ እንደ እውነተኛ መሲህ በመስቀል ላይ ተሰቅሎ ሞተ፣ በትንሳኤው የሰይጣን ስራ ፈርሶ ነፃነትን ሰጠ። ክርስቶስ እንደ እውነተኛ ካህን በመስቀል ላይ ተሰቅሎ ሞተ፣ በትንሳኤው መሰረታዊ ኃጢአታችንን ይቅር ብሎ ያለፈውን የአሁኑን የወደፊቱን ኃጢአታችንን ሰርዮ ነፃ ወጣ። ክርስቶስ እንደ እውነተኛ ነቢይ በመስቀል ላይ ተሰቅሎ ሞተ፣ በትንሳኤው እኛን ከእግዚአብሔር ጋር ያለውን የመለያየታችንን ችግር ፈቶ እኛን ከእግዚአብሔር የሚያገናኝ ብቸኛው መንገድ። እኛ አንተ በራስህ ከእግዚአብሔር መገናኘት አትችልም፣ ነገር ግን በክርስቶስ ካመንክ ከእግዚአብሔር መገናኘት ትችላለህ። ክርስቶስ ከእግዚአብሔር የምንገናኝበት ብቸኛው መንገድ ነው። በሌላ አነጋገር ክርስቶስ እንደ እውነተኛ መሲህ፣ እውነተኛ ካህን፣ እውነተኛ ነቢይ በመስቀል ላይ ተሰቅሎ ሞተ፣ በትንሳኤው የእነዚህ ስድስት ችግሮች ዘፍጥረት 3 ላይ እንደሚናገረው መንስኤ የሆኑት እነዚህ ሶስት መሰረታዊ ችግሮች በጥራት በአጠቃላይ እንዲሁም ዘላለማዊ በሆነ መልኩ ፈቷል። ታዲያ ይህ ሁሉ እንጂ ክርስቶስ ማን ነው? ከ2000 ዓመታት በፊት በድንግል ማርያም ወደዚች ዓለም የመጣው ኢየሱስ ክርስቶስ ነው። እባክዎን ከኔ ማለት ይበሉ፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ መሆኑን ካመንክ ደህንነትን ታገኛለህ። ዮሐንስ 3:16 ላይ እንደሚለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ
እንዳይጠፋ እግዚአብሔር አንድ ያለው እስከ ድረስ ዓለም እንዲሁ ወዷልና ኢየሱስ ክርስቶስ ሞን ካመንክ አጠፋ ነገር ግን የዘላለማዊ ህይወት የሆኑት እነዚህ ሰባት በረከቶች ትቀበላለህ። የዘላለማዊ ህይወት የሆኑት እነዚህ ሰባት በረከቶች ምን ምንድን ናቸው? የመጀመሪያ የፍጥረት ሁሉ ፈጣሪ የሆነ የእግዚአብሔር ልጅ ትሆናለህ። ሁለተኛ መንግስተ ሰማያት እስክትሄድ ድረስ መንፈስ ቅዱስ ወደ ልብ ገብቶ ይመራሃል። ሶስተኛ በኢየሱስ ክርስቶስ ለጸለይከው ጸሎት ሁሉ በእርግጠኝነት መልስ ታገኛለህ። አራተኛ 24 ሰዓት እንዲጠብቁ መላእክትን ስላንተ ይሱልሃል። አምስተኛ በኢየሱስ ክርስቶስ የሰይጣን ስራ የማፍረስ ስልጣን ይሰጣል። ስድስተኛ በመንግስተ ሰማያት የሕይወት መዝገብ ላይ ስምህ ይጻፋል፣ የመንግስተ ሰማያትም ዜጋ ትሆናለህ። ሰባተኛ ወንጌልን ለዓለም እንድታዳርስ ይባርካል። እግዚአብሔር አንተ እነዚህን ሰባት በረከቶች እንድትቀበል ከልብ ይፈልጋል። ለዚህም ነው የሚወደውንና አንድያ ልጁን ኢየሱስን የላከልህ። ታዲያ አንተ የጥፋት ዘመን በእነዚህ ስድስት ችግሮች መቀጠል ትፈልጋለህ ወይስ የዘላለም ህይወት እነዚህን ሰባት በረከቶች መቀበል ትፈልጋለህ? የዘላለም ህይወት የሆኑትን ሰባት በረከቶች መቀበል። ራእይ 3:20 ላይ እንደሚለው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምጼን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ሮሜ 10:10 እንደሚለው ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ማመን ከፈለጉ እኔ ስጸልይ ከኔ ኋላ ይበሉ። መጀመሪያ በልቦ ይመኑና ከዛ በኋላ እኔ ስጸልይ ከኔ ኋላ ይበሉ። እግዚአብሔር ሆይ አንተ ብቻ እውነተኛ አምላክ እንደሆንክ አምናለሁ። እግዚአብሔር ሆይ አንተ ብቻ እውነተኛ አምላክ እንደሆንክ አምናለሁ። እኔ በፈለኩት መንገድ ካንተ ተለይቼ በመኖሬ ተጸጽቻለሁ። እባክህን ይቅር በለኝ። ኢየሱስ መስቀል ላይ እንደሞተ አምናለሁ። ኢየሱስ ክርስቶስ በመስቀል ላይ እንደሞተ አምናለሁ። በትንሣኤውም የሰይጣንን ስራ ፈርሷል፣ ኃጢአቴ ሁሉ ይቅር ብሏል፣ እኔ ከእግዚአብሔር የሚያገናኘው መንገድ ከፍቷል። የናዝሬቱ ኢየሱስ ብቻ ክርስቶስ እንደሆነ አምናለሁ። የልቤን በር ከፍቼ ኢየሱስ ክርስቶስን እንደ ልቤ ጌታ አድርጌ እቀበላለሁ። ወደ ልቤ ግባ፣ ምራኝ፣ አግዘኝ። ኢየሱስን እንደ ግል አዳኝ አድርጌ እቀበላለሁ። እንዲሁም ይህን ወንጌል ላላመኑት እንዳዳርስ እርዳኝ። በኢየሱስ ክርስቶስ ስም እነሆ ይህን ህይወት ከተቀበልክ እነዚህን ሰባት ነገሮች በፍጹም አትርሳ። የመጀመሪያው የእግዚአብሔር ልጅ ሆነሃል። ሁለተኛው ኢየሱስ ወደ ልብህ ገብቷል። ሶስተኛው ስምህ በመንግስተ ሰማያት ህይወት መዝገብ ላይ ተመዝግቧል፣ የመንግስተ ሰማያትም ዜጋ ሆነሃል። አራተኛ ከዛሬ ጀምሮ ይህን ወንጌል ለማዳረስ አጽና፣ እንዲሁም በርታ። እግዚአብሔር ያለ ጥርጥር ይባርካል። እስኪ አሁን ደግሞ መንፈሳዊ ሁኔታን እንገምግም። የማን ልጅ ነህ? የእግዚአብሔር ልጅ። ኢየሱስ የት ነው ያለ? በልቤ ውስጥ። ስትሞት ነፍስ ወዴት ትሄዳለች? መንግስተ ሰማያት። ለምንድን ነው የምትታጠና? ወንጌል ለዓለም ለማዳረስ። ለምንድን ነው የምትሰራ? ወንጌል ለዓለም ለማዳረስ። አምስተኛ እግዚአብሔርም አለ ከሰኞ እስከ ቅዳሜ አጽና፣ እንዲሁም በርትተህ ስራ። እሁድ ግን ቤተ ክርስቲያን መሄድና ማምለክን እንዳትረሳ። ስድስተኛ በሳምንት አንድ ቀን መጽሐፍ ቅዱስን አጥና። በሳምንት አንድ ቀን መጽሐፍ ቅዱስ ማጥናት ይመችሃል? አዎ። ከሰኞ እስከ ቅዳሜ የትኛው ቀን ይመችሃል? ቅዳሜ። ስንት ሰዓት? 12 ሰዓት። ቅዳሜ 12 ሰዓት ከአንድ ሰው ጋር መጽሐፍ ቅዱስ ለማጥናት ቤተ መጥቼ ልጎብኝ? አዎ። ሰባተኛ ይህን የወንጌል መልእክት ሰባት ጊዜ ስማ። በተጨማሪም ቢያንስ በአንድ ዓመት ውስጥ አምስት ሰዎችን ይህን ወንጌል አካፍል።
ምክንያቱም ብዙ ሰዎች ይሄን ወንጌል ሳይያውቁ ስለነበሩ እነሆ አሁን የእግዚአብሔር ልጅ ካሁን ብዙ መጽሐፍ ቅዱስ ባጠናህና በጸለይክ ቁጥር ያሸናፊነት ህይወት እንደሚኖር ተስፋ አደርጋለሁ። እግዚአብሔር